تي وهذه سلام يا دينا وهان لسؤال دون عبد الله القاسم لوك ماليشيا ولا حسيتك ماليشيا مركا مدر ان سطح شكا بدني ان كودود ماليشيا لو باهي باكرا وسو يسو شيء دون تريدود قول والباء وانو سيدخصا وحا وصو هاي اي مركا وحا وقانسي كوشا كسوان ببهي وصو درو ودنا سين እያነሳን ያለነው ማብራራት ያለበት ነገር አንደኛ በውስጡ ያለው ነገር ምንድን ነው ሙስጠፌ የሚለውን በውስጡ ያለውን ያወጣው ነው በተለያየ መንገድ ሙስጠፋ ወይ ሙስጠፌ የክልሉ ገ መንግስት የኢትዮጵያ ሶማሌ እንደሚል ነው ማቀው ዘን ይሄንን ንግግር ቆይቷል ካነሳ ኢትዮጵያ ሚሊዮን ያነሳ ነው ሆም ብለን ነው የዛን የቀረቡ ጀስቲፊኬሽኖች ነበሩ ትዝ ይለኛል በማብራሪያ ሲነሳ ለኛ ተለይቶ ኢትዮጵያ የሚባል ስም ለምን ይሰጠናል የዛን የገስተነውም ስለነበር ሐሳቡ ልክ ነው የሚል ገስተን ምክንያቱም የኢትዮጵያ ኦሮሞ እንደማይባለው የኢትዮጵያ ወላይታ እንደማይባለው የኢትዮጵያ ኦሮሞ ስልሽ ኬንያ ውስጥ ኦሮሞ አለ ኦኬ የኢትዮጵያ አፋር እንደማይባለው ገመንግስቱ ሲወጣ ምክንያቱም አፋር ጅቡቲ ውስጥም አለ አፋር ኤርትራ ውስጥም አለ ኦፍ ኮርስ ግሬት አፋር ሚል ሊኖር ይችላል ጥንሳ ሐሳብ አላቀው ነገር ግን ይሄ ጀስቲፊኬሽን ልክ ነው የሚል መከራከሪያም ስናቀርብ ነው የነበረው ጥሩ ነው ይሄ ሰው ተለይቶ ባይተዋርም የሆነበት ነገር መምጣት የለበትም ነው አሁን ግን ወደ ውስጥ ስንገባ የተለያዩ ነጠብጣቦችን ስታስተሳስሪ ዶቶቹን ስታስተሳስሪ የምትመለከቱ ነገር ከዛ ነው ወይ የሚመነጨው የሚለውን ነው ያነሳን ያለ ከዛ ነው ወይ የሚመነጨው ለምሳሌ ኢትዮጵያን ኦኬ ከሶማሊያ ያነሳ ዝም ተባለ ሌስ ካንቱ ብልጽግና በደንብ የተነገረ ነገር ነው ኢትስ ሩመር ብቻ አይደለም በሰፊው ውይይት የተደረገበት ነው እና መጀመሪያ ሲወጣ ትዚልሽ ከሆነ የሩስ የኢትዮጵያ ብልጽግና ብሎ ነው የወጣው የነበረው የፓርቲው እንትን ከሆነ ቀን በኋላ ብልጽግና ሚል ሲያመት ተሰጠ ካላ በውስጥ ያሉ ሰዎችም ስንጠይቃቸው ያገኘናቸው ሰዎች እኮ አሉ ባካል ስንጠይቃቸው አይ አንዳንድ ግለሰቦች ኢትዮጵያ ሚለው ነገር ምን ያስፈልጋል ምን ማለት ነው ይሄ ማለት እንደ ፓርቲ ሲራሳችሁ ጉዳይ ነው ብልጽግናን በሉ ምንም በሉ ችግር የለውም ግን እናንተ የቱርክ ብልጽግና ናችሁ ወይ ብዙ ነገሮቹ ከቱርክ ተወስደው ስለነበረ ማለት ነው ምልክቱን ካምፖል ጀምረሽ የምርጫ ምልክቱ ከቱርክ ነው የተወሰደው ግን ቱርክ ናሽናሊስት የሆነ ፓርቲ ነው የነበረው የቱርክን ብሔርተኝነት የቱርክን ብሔርተኝነት የሚያሳድግ ሰው ነው ኤርዶጋን ከሱ ከወሰዳችሁ እንኳን ቢያንስ ለምንድን ነው የኢትዮጵያ ብልጽግና ያላላችሁት ታመጣላችሁ አታመጡም ሌላ ጉዳይ ነው አንድ ሁለተኛው ቀደም ያልኩሽ ነው ደግሞ የኦሮሞ ብልጽግና ከተባለ የኦሮሞ ብልጽግና ማለት ኦሮሞዎች የተሰበሰቡበት ማለት ነው የአማራ ብልጽግና ከተባለ አማራዎች የተሰበሰቡበት ማለት ነው የሲዳማ ብልጽግና ከተባለ ሲዳማዎች የተሰበሰቡበት ነው የሶማሌ ብልጽግና ሶማሌዎች የተሰበሰቡበት የአፋር የምናምን ብለሽ ማለት ነው ስለዚህ በዛ ደረጃ ከተቀመጠ ኦኬ እንዴት ምን ከበዳቸው የኢትዮጵያ ብልጽግና ለማለት አሁን ዶቶቹ ነው የምታያያቸው ገባሽ ይሄ ሲባል አይ ሙስጠፌና አብይ አልተስማሙ በተለይ በሙስጠፌ ውስጥ ያሉ ሰዎች አልተስማሙም ኢቨን የኦሮሞ ብልጽግና ሰዎች ተስማምተው ማለት ነው አንዳንዶቹ ሶ ይሄ ማለት አሁን እንግዲህ አይ ሰው ኮኔክት ያርገው ዶቶቹን ኢትዮጵያ የምትባል ጥላቻ አለ ወይ ሚለውን ቀደም ያልኩት አለ በአማርኛና በሶማሊኛ ሲናገር ያለው ነገር አለ ግን ስትራክቸራል ሆነ ያጠፋሽ በአንደበትሽ የተናገርሽ እሱን ነው አይደለ አብይም የጻፈው የሚፈልጉትን ነገር ንገራቸው አንተ የምትፈልገው ነገር አድርክ በተግባር መንዝረው የሚል ሁለተኛ ጉዳይ ነው ከዛ ደግሞ ስትመጪ እኔ ሞገስ ብዙ እንትን አላለኝ አለ እንጂ የግሬት ሶማሊያ ኮንሰፕት ዓለም ያወቀው ጻይ ሞቀው ነው እንደውም ኢትዮጵያ ውስጥ አንዱ የሚያስፈራው የታላቋ ሶማሊያ ሐሳብ ነው ታላቋ ሶማሊያ የዚያድ ባሬ በነበረ ሰዓት
የታላቋ ሶማሊያ ቅዠት የነበረበት እንደውም የኦጋዴን ጦርነት እኮ የታወጀበት የኦጋዴን ጦርነት ታውጆ ሲታወጅም የነበረው ስንት ጋር አምስት ወይ አራት ኮኮብ ባለ አምስት ኮኮብ መሰለኝ ኮኮቦቹ ራሱ ኮኮቦቹም ስያሜ ነበራቸው። በኢትዮጵያ ውስጥ ያለው ሶማሌ አንድ፣ በጅቡቲ ውስጥ ያለው ሁለት፣ በኬንያ ውስጥ ያለው ሶስት እንደዛ ብሎ ተቆጥረው ግሬት ሶማሊያንን መሰርታለን ታላቋን ሶማሊያን መሰርታለን በሚል ኮኮቡ የመጣው ከዛ ነው። ኦኬ፣ አሁን ጥያቄው ኮኮቡን ይቅርታ ግመል የነበረውን ቀደም ጥሩ ነው ሞገስ ያነሳው የግመል ከሶማሌ ህዝብ ጋር ያለው ትስስር ግልጽ ነው። ግን ግመሉ ተነስተው ኮኮቡ ነው የተደረገው። አሁን ደግሞ በዚህ ንግግሩ ላይ ሶማሌ መሆናችንን ስለምናምን ነው የክልሉ ባንዲራ ላይ ግመሉን አንስተን የኮኮብ ምልክት ያስቀመጥነው። የትም ሀገር ሶማሌ መሰረታችን እዚህ ነው፣ ይህንን ማወቅ አለባችሁ። ሶማሌነት ከኛ በላይ የሚወድ የለም። ይሄ መውደዱ ምናምን ችግር የለው። አሁን እኛ ፖለቲካል ኮንሴፕት ነው የምናወራው። ፖለቲካል ኮንሴፕቱን ስናወራው ደግሞ የታላቋ ሶማሊያ የኮኮቡ ጉዳይ የታላቋ ሶማሊያ ሀሳብ ነው፣ የሲያድ ባሬ ሀሳብ ነው፣ የከሸፈ ሀሳብ ነው። ይሄ የከሸፈ ቅዠት የነበረ ሀሳብ አሁን ወደ ተግባር እየተመነዘረ ነው ወይ የሚል ጥያቄ እያነሳን ነው። ከዛ ደግሞ አሁንም እዚህ ጋር ልደምርና ወረዳዎችን ወደ ዞን ስታመጪ ዞኖቹ ክልል የመሆን መብት አላቸው፣ የዞን ምክር ቤት ይወስናል። ከወሰነ በኋላ ምንድን ነው የሚሆነው ቀጥሎ ደግሞ? ስለዚህ ይሄም ራሱ በራሱ ከዚህ ከታላቋ ሶማሊያ ወዘተ ከምንለው ጋር የሚተሳሰር ነገሮች አሉት። ይሄ አብሮ መነሳት ያለበት ነው። ስለዚህ ከክልሉ ምክር ቤት ከክልሉ ህገ መንግስት ላይ ኢትዮጵያ ማንሳቱ የክልሉን ባንዲራ ከኮኮብነት ከግመል ወደ ኮኮብ መቀየሩ ኮንሴፕቹዋሊ በሀሳብ ደረጃ ከምን የመነጨ ነው? ይሄ የኢትዮጵያ ብልጽግና ወደ ብልጽግና የራሱ ጉዳይ ቢሆንም እንኳን እንደዛ ማለ ጥሩ ነው። የኢትዮጵያም አለመሆኑን ነው የምፈልገው። ዞሮ ዞሮ ግን ይሄም ዶቶቹን ሶስተኛውን ዶት አድርገሽ ስታያይዥው የሚመነጭ ነገሮች አሉ። ከዛ በተረፈ ከሶማሌ መንግስት ጋር ያለው ተናጥላይ ግንኙነት በተደጋጋሚ የተነገረ ነው። በተደጋጋሚ በብዙ በመረጃ በማስረጃ የወጣ ነገር ነው። ይሄ ከፎርማጆ ጋር ኢቭን የፎርማጆ የመደባቸው ደብዳቤውም እኮ ወጥቷል። ፎርማጆ በአምባሳደርነት ኬንያ የመድቦት ኬንያ ያልተቀበለችው ሰው የሙስጠፌ አማካሪ የነበረበት ነው። ከዛ ቅድም ያነሳውልሽ በፎቶ የታዩት እስማኤል አህመድ ዳሩድ እስማኤል የሚባሉ ሰዎች በአባታቸው የአልሻባብ አመራር የነበረ ነው። ያቺ ዋና የአልሻባብ ኮር የምትባለው ከተማ ላይ ማለት ነው፣ ዋና መቀፍቀፊያ ከተማዋ ላይ ያለ ማለት ነው። ስለዚህ እንደዚህ አይነት ግንኙነቶችን አንድ ስታስቀምጪ፣ ቀጥሎ ደግሞ ኦኬ አልሻባብ በኢትዮጵያ ታሪክ ሞክሮ የማያውቀው ቢያንስ በሰላሳ ዓመት ታሪካችን ውስጥ የኢትዮጵያን ድንበር አልፎ ሞክሮ የማያውቀው አካል እንዴት የኢትዮጵያን ድንበር አልፎ ገባ የሚለውን ጥያቄ ማንሳት ውስጥ መዳከማችን ምናምን ግምገማ ሊሆን ይችላል። ነገር ግን ከስድስት ወር በፊት ይታወቅ ነበር። ከስድስት ወር በፊት በሶስት ኪሎ ሜትር ርቀት ውስጥ አልሻባብ ነበረ። የደህንነት የፌዴራሉ ያውቀዋል አያውቀውም፣ ማውቀው ነገር የለም። ቢያንስ ግን የኢትዮጵያ መከላከያ የሚባል ሶማሊያ ክልል ሀገር ውስጥ አለ። ኢትዮጵያ ሶማሊያ ሀገር ውስጥ የኢትዮጵያ ወታደር ኖሮ አልሻባብ የኢትዮጵያን ድንበር አልፎ ሲገባና አሜሪካኖቹ እንደሚሉት የቀጣይ ስጋትም ነው። ከዚህ በኋላ አልሻባብን በቀላሉ ለማስወጣት የሚከብድ ሁኔታ ውስጥ ነው ያለ ነው የሚለውን ስትመለከቺ ምንድን ነው የሆነ ያለው? አንድ ከራሱ ከሙስጠፌ እንምጣና እነዚህ አልሻባቦች የፈለጉት ሊመሽጉ የፈለጉት የባሌ ተራሮች ላይ ነበር። ኦኬ፣ አሁን ታሪክም ወደኋላ እንመንዝረው። ባሌ ላይ የነበረው ማን ነው? ሲያድ ባሬ ማንን ነው አሰልጥኖ ሲወስድ የነበረው? ኦቦ ሱማሌ የሚባል የኦሮሞ ድርጅት ነበር። ኦቦ ሱማሌ ነው ስሙ፣ አቦ ሱማሌ። ዛሬ እንትን የቆመለት ማለት ነው፣ ሀውልት የቆመለት ሰውዬ ማለት ነው ባሌ ላይ።
አብይ አህመድ የታሪካችን ምልክት የእንቢተኝነታችን ምልክት አድርጎ የተናገረው ሰው ማለት ነው። ጀነራልነት የሚል ስያሜ የሰጠው ሲያድባሬ የኦቦ ሱማሌ ብሎ የመጣ ሰው ነበር። እናውቃለን፣ ይሄን የኦሮሞ ተወላጅ ነው። ነገር ግን ኦልሞስት የሱማሌ አቦ የሚባለው ይቅርታ፣ ሱማሌ አቦ የሚባለው የኦሮሞ ድርጅት ነው እኮ ሱማሌ አቦ። መሪው ማን እንደሆነም እኮ ይታወቃል። ስለዚህ ባሌ ላይ ሲ ለመከተም ሲሄዱ ሪሊ ያለው ግንኙነት ምንድን ነው? ከኦነግ ከሚባለው ጋር ይሄ የወለጋ ላይ ምናምን ያለው ሳይሆን እስላሚክ የሆነው አካል ምንድን ነው? አክራሪ እስላሚክ ኃይሉ ጋር ምንድን ነው ግንኙነቱ? ለምንድን ነው ባሌ ላይ የሄደው? እነማን ነበረ ከሲያድ ባሬ ጋር ግንኙነት የነበራቸው? ስለዚህ ትንሣኤ ነው እየተንሰራራ ያለው፣ የሪሰረክት የማድረግ ጉዳይ ነው። ይሄንንም አብረን አያይዘን ማየት የምንችልበት ነገር ይመስለኛል። ከዛ በተረፈ የዚህ የሙስጠፌ በሁለት ቋንቋ የሚናገረው ነገር ኢየሩስ በደንብ መውጣት ሁሉም ሰው ነው የሚያወራው። ይሄ ነገ ከሆነ በኋላ እኔ አይ ነው አንዳንድ ሰዎች ቀጣዩ ጠቅላይ ሚኒስትር ቀጣዩ ምናምን የሚባል ይሄ ሁሌ ንጉስ ፍለጋ የሚሮጡ ሰዎች አሉ። እኔ ሁለተኛ ነኝ እኔ ንጉስ ልፈልግ ምንድነው አንጋሾች አሉ። ራሳቸውን ሁሌ እንደ ሁለተኛ ቀብረው የሚያዩ ወይ እንደ ሶስተኛ እንደ አራተኛ ቀብረው የሚያዩ የሆነ ሰውን ካላነገሱ መኖር የማይችሉ አካላቶች አሉ፣ ኤሊቶች። በነገራችን ሶ የሆነ ሰው ዝም ብለው መቀባባት ይወዳሉ። አሁን ይሄ በበት ነገሩ አይ ነው ማት ውርጅብኝ እንደሚመጣ ቃል ማት ወያኔ ምናምን ቅብንጥርሶ እንደሚባል ኢየሩስ ወያኔ እንግዲህ ብዙ መረጃዎች ኢየሩስ ከአንቺ ጋር ያወራ ናቸው። ሞገስም ሼር አድርገነዋል፣ እሱ የሚያውቀውን ነገር አንስተዋል። ሶ ኢትስ ኖት ይሄ አይደለም። በትክክል ግልጽ ጥያቄን ያቀረብ ነው፣ ኦዲዮም እያሰማን ነው፣ ሌሎች መረጃዎችም እያቀረብን ነው። ማን ነው ሙስጠፌ? እነዚህ ነገሮች ይመለከቱታል ወይ የሚለውን ማንሳት ነው። የሚዲያ መግዛት ባለንበት እኮ ሚዲያ ሲገዛ አይተነዋል። ሚዲያ ሲገዛ አይደለም ልዩ ፕሮግራም ተብሎ እኮ ኢቲቪ እና ኢሳት የተፋጠጡበትን ታስታውሻለሽ ኢየሩስ? ኢቲቪ እና ኢሳት የተፋጠጡበት አብይ ሲጨንቀው ሁለቱም የሱ የራሱ ስለሆኑ ሙስጠፌና የፋይናንስ ኃላፊውን ፎቶ ይዞ ተነስቶ አርግቡት አላቸው እንጂ ሙስጠፌ በኢሳት በኩል የሆኑ ሰዎችን ኦርጋናይዝድ አድርጎ ማን አምር ሺዴ 50 ሚሊዮን ብር ሰርቋል፣ 50 ሚሊዮን ብር ሲሰርቅ በእህቱ በኩል ላይ ሰረቀው የሚል መረጃ ከነ ዶክመንቱ አመጣ። አምር ሺዴ ደግሞ ኢቲቪን ተጠቅሞ ሙስጠፌ መጣው። ከዛ ጦርነቱ ሲጋጋም አብይ ኢሳትም የሱ ነው ኢቲቪም የሱ ነው፣ ስለዚህ ያለው አማራጭ ሁለቱን አቅፎ ሰላም ሰፍኗል አለ። ስለዚህ ሚዲያ የሚገዛበት መንገድ ከቀጠለ ልክ ነው ወይ? ሙስጠፌ የገዛቸው ሚዲያዎች አሉ፣ በዚህ መልኩ መቀጠል አለበት ወይ የሚለውን ጥያቄ ኦፕንሊ ነው የምናነሳው። የፈለገ ስያሜ ይሰጠን ነገ ከሚመጣው አደጋ ለመዳን ማለት ነው። አይ ዶንት ኖው አብይ በህይወት ይኑር አይኑር አላውቅም። ስለዚህ ምናልባት የአንዳንድ ሰዎች ውይይት ሳይ ነበር አስተያየት አብይ የለም እንዴ ምንድነው ሙስጠፌ ምት የምናውቀው ነገር የለም። እኔ የማውቀው ነገር የለም፣ እንዲሞትም አልፈልግም በዚህ አጋጣሚ። ግን ከኢትዮጵያ ፖለቲካ ገለል ማለት አለበት ብዬ አምናለሁ። ሶ ኢትስ ኖት የኢሹዋችን አብይ የሆነ ነገር ስለሆነ ሙስጠፌ ምናምን በሚል አይደለም። ሶ አንድ ነገር ግልጽ ለማድረግ እኔ አንጋሽ አይደለም፣ አንጋሽ ፍለጋ አልሮጥም። እኔን ወደኋላ አድርጌ ከሌን ላንግ ሰው የሚል ነገር ውስጥ አልመጣም። ሁለተኛ ክሊር መሆን ያለባቸው ነገሮች በየጊዜው ግልጽ እየሆኑ መሄድ መቻል አለባቸው። ከዛ ኮንቴክስት ነው የማየው። አመሰግናለሁ።